ቅዱስ ያዛችሁ ሰዎች የእግዚአብሔርን ቃል ላምብብና ወደ ዛሬው ሐሳቤ ሄዳለሁ። የእግዚአብሔር ቃል በምሳሌ ምዕራፍ 23 ቁጥር 26 ላይ ያለ ቃል እስከ 28 ድረስ ላምብበው 27 እና 28 በጣም ስፔሻል ክላስ ይወሰድበታል ተዘጋጅተንበታል በጣም የተዘጋጀውበት ትምህርት ነው ምናልባት ለቤተ ክርስቲያን ብቻ ሳይሆን ለምድሪቱ የሚሆን መልእክት አለው እሱን አሁን አልነካም ግን መፈልገው ቁጥር 26 ነው ልጄ ሆይ ልብህን ስጠኝ ልጄ ሆይ ልብህን ስጠኝ እግዚአብሔር ወደ ልጆቹ ሲመጣ ፍራንክህን ስጠኝ አይልም ገንዘብ ስጠኝ ቃስጠኝ ዝራ ምናምን አይልህም ልጄ ሆይ ልብህን ስጠኝ ከዛ ደግሞ አይኖችህም መንገዴን ይውደዱ ልብህን ስጠኝ አይኖችህ ደግሞ የኔን መንገድ ይውደዱ እግዚአብሔር መንገድ አለ እንዲወደድለት የሚፈልገው መንገድ አለ እግዚአብሔር መንገዴን ውደዱልኝ ልባችሁን ከሰጣችሁኝና ወደኔ ከመጣችሁ መንገዴን ውደዱት ይላል የእግዚአብሔር መንገድ አለ በጣም ስፔሻል መንገድ ነው ብዙ ሰው አይሄድበት ጴጥሮስ ሲነግረን ምን አለ በሰው ወደ ተጣለ ይላል በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠው ክብር ወደ ሆነው ወደ ሕያው ድንጋይ የቀረባችሁ እናንተ ደግሞ መንፈሳዊ መስዋዕት ማቅረብ እንድትችሉ መንፈሳዊ ቤት ለመሆን ተሰሩ ይላል እንደ ሕያዋን ድንጋዮች ሆናችሁ ተሰሩ ይላል የተጠራ ነው ሰው ወደማይቀበለው ህይወት ለመምጣት ምን ሰራውን ስራ ሰው እንዲቀበለው አይደለም የሚቀበለው አይደለም ለምን ካልከኝ የእግዚአብሔር መንገድ ስለሆነ ልጄ ሆይ ልብህን ስጠኝ አይኖችህ ደግሞ መንገዴን ይውደዱ አልወድም ካልክስ ጋለሞታይቱ ሴት ይውደዱ ብሎ ቀጥታም ያስገባል ግልሙትና ውስጥ ልብህን ሰጠ የእግዚአብሔርን መንገድ አለፈልገውም ካልክ ቀጣዩ ስቴፕ ክላሱ ደከም በርስ ተዘጋ የሚቀጥለው የጋለሞታይቱ ሴት ጋለሞታይቱ ሴት ብቻ አይደለም ጋለሞታይቱ ወንድም በሉና ጨምሩበት ጋለሞታይቱ ሴት የጠለቀች አዘቅት ናት አዘቅት ይጠብቃል ልብህን ካልሰጠ አዘቅት ውስጥ ወድቃል አዘቅት ናትና ሌላይቱም ሴት የጠበበች ጉድጓድ ናት ድንገት ከገባህ ማትወጣበት ጉድጓድ ናት ጋለሞታ ደግሞ አዘቅት ናት አዘቅት ውስጥ ትገባለህ ልብህን ስጠኝ አይኖችህ ደግሞ መንገዴን ይውደዱ እንቢ ካልክ ጋለሞታይቱ አዘቅት ናት ሌላይቱ ደግሞ ሴት ጠባብ ጉድጓድ ናት ከገባባት አትወጣባት እንደ ሌባ ታደባለች ወስላቶችንም በሰው ልጆች መካከል ታበዛለች ይላል ወስላቶችን በሰው ልጆች መካከል ታበዛለች ማ ይች ጋለሞታ ይሄ ጋለሞታ ሰውዬ ወስላታ ሰዎችን ያበዛል ለእግዚአብሔር ልቡን ያልሰጠ የእግዚአብሔርን መንገድ ያለመረጠ እግዚአብሔር የሚነግረውን አልሰማም ያለ የእግዚአብሔርን ፍቃድ ለመማር ፍቃደኛ ያልሆነ ልቡን ለእግዚአብሔር ያልሰጠ ጉድጓድ ነው ጠባብ ጉድጓድ ነው አዘቅት ነው ሌባ ነው እንደ ሌባ ያደባል ይላል መጽሐፍ ወስላቶችን ምድር ላይ ታበዛለች ይላል ወስላቶችን የሚያበዛ ትምህርት የለንም እኛ ወስላቶችን የሚያጠፋ ትምህርት አለ እዚህ ቤት የሰማኝ አሜን ይበል ልብህን ስጠኝ አይኖች ደግሞ መንገዴን ይውደዱ እኔ ስለ እግዚአብሔር መንገድ ለማጥናት ሞክሬ ያውቃለሁ መንገዴን ውደድ ያለው መንገድ ውደዱልኝ ያለው መንገድ ምን አይነት ነው ብዬ መጽሐፌን ሳገላብጥ የእግዚአብሔር መንገድ አንድም ደስ የሚል መንገድ የለው እየዘመርክ የምትሄድበት መንገድ የለውም እግዚአብሔር አይገርምህም እልል እያልክ የምትሄድበት መንገድ የለውም እግዚአብሔር የእግዚአብሔር መንገድ ደባሪ ነው ደስ አይልም ለምን ቅድስና አለው ለምን መለየት አለው የእግዚአብሔር መንገድ እልል አትልበትም አስፈሪ ነው ሞት አለው ሞተ ነው የምትጀምረው የእግዚአብሔር መንገድ መለየትን ይጠይቃል የእግዚአብሔር መንገድ መቀደስን ይጠይቃል የእግዚአብሔር መንገድ ቃሉን ይጠይቃል የእግዚአብሔር መንገድ ኳሊቲ ነው ይሄንን መሄድ አይፈልግም ሌላው የእግዚአብሔር መንገድ ዋጋ የሚያስከፍል ነው በማዕበልና በወጀብ ውስጥ ይላል መንገድ አለኝ ማዕበልና ወጀብ ያለበት በአውሎ ንፋስ ውስጥ መንገድ አለኝ በእሳት ውስጥ መንገድ አለኝ በውሃ ውስጥ መንገድ አለኝ የእግዚአብሔር መንገድ እንዲሚመረጥ አይደለም ርካሽም አይደለም የትም አይገኝ ሌላ ማምለጫ መንገድ የምትፈልግለት ነው የእግዚአብሔር መንገድ
አይኖችህ መንገዴ ይውደዱ። አልወድም ካልክስ የተዘጋጀ ጋለሞት አለ። አዘቅት ተዘጋጅቶላል። እዛ አዘቅት ውስጥ ገባል። አልወድም አልፈልግም ልቤን አልሰጥም ካልክስ ጠባብ ጉድጓድ ይጠብቃል። ተቀረቀራል። አልወድም ልቤን አልሰጥም ፍቃዱን አላደርግም ካልክስ እሱንም ደግሞ ካልክ ወስላቶችን ታበዛለ። ሌባ ተፈለፍላለ ምድር ላይ። መንገዴን ውደዱ። የእግዚአብሔርን መንገድ ውደዱ። ስንቶቻችሁ እግዚአብሔርን መንገድ ትፈልጋላችሁ? ሲጆቻችሁን ከፍ አድርጉ። እግዚአብሔር ሆይ ብሉት፣ ልቤን ሰጥቻለሁ፣ ከዛሬ ጀምሮ ያንተን መንገድ ወደዋለሁ። እግዚአብሔር ማስተዋል ይስጥ። ይሄን ነው እየሰራን ያለ። ወስላቶችን የማጥፋት ስራ ነው ጀመርን። ወስላቶችን አያበዛ። ወስላቶች እያበዱ ነው፣ እያሳበድን ነው። እዚህ ቦታ የሚሰጠው ትምህርት ወስላት ያሳብዳል። በፍሬንድ ግርልፍሬንድ በየክፍለ ከተማ ያለውን ሰው ያሳብደዋል። ሌባውን ያሳብደዋል። የዝሙት ቀጠሮ ያለበትን ሰው ያሳብደዋል። አይወደውም፣ ደስ አይለውም። አጭበርባሪ ሌባውን ሰው ያሳብደዋል። ለስምንተኛ ጊዜ በ74 አመቱ የ18 አመት ልጅ ሊያገባ ያለውን ሰው ያሳብደዋል። ወስላታ ፍራንክ ስላለው ጻናቶች እንደልቡ የሚያርግ ሌባውን ያሳብደዋል። እንደገና ተሻግሮ ከ50 እና ከ60 አመት በኋላ ጆቹን ሰንዝሮ የትውልዱን ሚስቶች የሚያነሳ ሌባ ያሳብደዋል። ወስላታ ይሄ እግዚአብሔር መንገድ አይደል? እና ትልልቆችን አታግቡ ልትል ነው እንዴ? አላንድ ሰው አዎ አታገባም። በቃ ድርሻን ወስዳ ለለፍ እንዴ? አንተ በየዘመኑ ዝም ብለህ መታነሳው ቆሎ መሰለ እንዴ? መዘግ ነው እለፍ በቃ ጨርሳህን እንዴ? መቼ ነው የምትቆርበው? እነቴን እኮ ነው ማለት። አንዳንድ በጣም ባለጌ ባሎች አሉ። ከትልልቅ ሰዎች አብታም ስለሆኑ ብቻ ሰው ይሰበስባሉ፣ ይደግሳሉ፣ ምናምን ያደርጋሉ። ሰው ይሰበስብላቸዋል፣ እንጀራ ይበላሉ፣ ስጋ ይበላል፣ ይደግሳሉ። ህፃናቶችን ይወስዳሉ። ዛሬ ነውር አይደል እንዴ እናንተ? ወስላታ ወስላቶች ናቸው። ልጄ ሆይ ልብህን ስጠኝ፣ አይኖችህ ደግሞ መንገዴን ይውደዱ። የእግዚአብሔርን መንገድ መውደድ ይሁንልን። እግዚአብሔርን መንገድ አልወድም የራሴ መንገድ ካልክስ ምን ሌላ መንገድ አለ? በሰው ፊት መልካም የምትመስል መንገድ አለች ይላል መጽሐፍ። የለም አላልኩ። መልካም አይደለችም፣ ትመስላለች። መልካም የምትመስል መንገድ አለች ስትል ፍጻሜዋ ግን ሞት ነው ይላል። ፍጻሜዋ ግን ሞት ነው ይላል። አየህ፣ የሰው መንገድና የእግዚአብሔር መንገድ ልዩነቱ ይሄ ነው። የእግዚአብሔር መንገድ ሞተ ነው የምትጀምረው። ሞተ ጌታ ባንተ ህይወት ሕያው ሆኖ ይጀምራል። የሰው መንገድስ ኖረህ ነው የምትጀምረው። ስትጨርስ ሞተህ ትጨርሳለህ፣ በሲኦል ታጠናቅቀዋል። የእግዚአብሔር መንገድስ ዓለም በቃኝ ብለህ ትጀምራለህ፣ በትንሣኤ ታጠናቅቃለህ። እስቲ አሜን በሉ። የእግዚአብሔር መንገድ ይሁንላችሁ፣ እሱ መምረጥ ይሁንላችሁ። የሰው ፊት መልካም የምትመስል መንገድ፣ በቃ አሪፍ የሚመስሉ በጣም አሪፍ አሪፍ መንገዶች አሉ። የሰው ደስ ብሎ እየደነስክ የምትገባበት፣ ፍጻሜው ግን ሞት ነው። ስለዚህ እግዚአብሔር ማስተዋል ይስጥ። ሰፊ ነገሮችን አንስቻለሁ ባለፉት ሳምንቶች። ዛሬ እቺ ጉርሻ ናት። ልጄ ሆይ ልብህን ስጠኝ። እግዚአብሔር አሁን አንተ ቤት ሲመጣ ልጄ ሆይ ፍራንክ ስጠኝ አይልህ። የኔ ቢጤ አይደለም፣ ምስኪን ለማኝ አይደለም። እግዚአብሔር መጥቶ የሚጠይቅህ ልብ። መጀመሪያ የእግዚአብሔር ስጦታ ልብ፣ ሁለተኛ ስጦታ ሰውነት፣ ማንነት፣ ሶስተኛ ጊዜ፣ አራተኛ ገንዘብ። አራተኛ ከተማው ላይ ያለው ገበያ አሁን አንደኛ ገንዘብ ነው። ገንዘብ ከሰጠ ሁሉ ነው በሰማይ መንገድ አለ ትባላል። እግዚአብሔር ገንዘብን አይፈልግም፣ አፍንጫ ላይ ነው ይበትንብህ። እግዚአብሔር ደሃ አይደለም። መጽሐፍ ቅዱስ እንደሱ አያስተምርም። ሰማይና ምድር የኔ ነው የሚል አምላክ ነው። ምን ችግሮት ነው እኛን የሚጠይቀን? በጣም ትልቅ አምላክ ነው። ከጠየቀህም ሊባርክህ እንጂ ሊቀበልህ አይደለም። መጀመሪያ ግን ልብህን አይኖችህ ደግሞ አገር ቢጠላውም የኔን መንገድ፣ ያንተ አይኖች ግን የኔን መንገድ ምን ይበሉት? ይውደዱት ይላል። እግዚአብሔር ማስተዋል ይስጥ። በጣም እኮ ወሳኝ ነገር። እሺ፣ ባለፈው ሳምንት ወንዶች ራሳችሁን መግዛት፣ የልብ ንጽህና ሊማሩ ያስፈልጋቸዋል። ስለዚህ ያላገባችሁ ወንዶች ቆፍጠን ብላችሁ ስለ ራስ መግዛት፣ ስለ ልብ ንጽህና ራሳችሁ ላይ መስራት አለባችሁ። ባል የምትሆኑት እንደሱ ስትሆኑ ነው።
ጎረምሳ ወንድ ስትሆን ብቻ አይደለም በያለው ሴቶች ደግሞ በቅድስና ራሳቸው መጠበቅ አለባቸው ንጽህናቸው መጠበቅ አለባቸው እግዚአብሔር እንዲረዳቸው ምክንያቱም መጽሐፍ ቅዱስ እንደሱ ስለሚያስተምር በንጽህና ራሳቸውን ጠብቀው እግዚአብሔርን መታዘዝ ዛሬ ካልጀመርሽ ነገ ለባልሽ አትታዘዥ ዛሬ ላይ መስራት ካልቻልሽ ታስሽ ላይ ነገ መስራት አትችም ኬትም ስለማይመጣ ሴት ብቻ ሆነሽ ነው የምትገቢው ሴት ደግሞ ሚስት አይሆንም ሴት ሚስት አይሆንም ሴት ሚስቶና ተሰራለች ሚስት ስትሆነው እንደዚህ ስትሆን ነው በማስተዋል ራስዋ ላይ ስትሰራ ሚስትነት ምን ማለት እንደሆነ ተመራ መገዛት ምን ማለት እንደሆነ ተመራ ሰብሚሽን ምን ማለት እንደሆነ ተመራ ራስዋን በንጽህና እየጠበቀች ራስዋን እየገዛች ስትኖር ነው ነገ ሚስት ምትሆን ምርጥ ሚስት ምትሆን የባሏ ልብ የሚታመንባት ሚስት ምትሆን ልባም ምትባለው ያቺ ባለሙያዋ ባለሙያ እኮ ናት ያቺ ልባም ሴት ማን ያገኛት ይችላል ተባለች ልባም ሴት ማን ያገኛት ይችላል ተባለች በጣም ሃርድ ወርከር ናት አጣቃላችሁ በቤትም ትሰራለች ትነግዳለች በመርከብ ትነግዳለች መሬት ትገዛለች መሬት ትሸጣለች ቅድም መሬት አስተዳደር አይታት ከነበረ ደሞ ታያን ታያታል ለምትገርም ናት እኮ ከዛ ደሞ ማታ ለሊት ተነስተህ ደሞ ኪችን ታገኛታል የቤቷ ሰዎችን አካይድ በደናት መለከታለች የቤቷ ሰዎችን ምግብ ትሰራለች ይላል ልባም ሴት ጥፍር ቤት ትውላለች አይል ማሳጅ ቤት ትውላለች አይል ተጋድማ ታረብዳለች አይል አይል ተማሪ ካሁኑ በሌሊት መነሳት ጎበዝ መሆን ተማሪ አንዳንዱ እስከ 7 ተኝቶ ይወሉ ኤድፎን ሰርቶ በእንትን ይነሳል አንቺ ሚስት አትሆኚ በሌሊት ተነሺ በማለዳ ተነሺ ጸልይ ቤተሰቦችን አገልጊ ስሪ ሙያ ተማሪ ማድረግ ያለብሽን አድርጊ ቆፍጠን በይ ስሪ ውርደት አይደለም ተንቀሳቀሺ በ26 አመትሽ አኩዬን ሆነሽ እንድትቀመጫለሽ ነውር አይደል እነቴን እኮ ነው ማለት በሽተኛ ለምን ትሆናላችሁ ስሩ ይሄን ብያለሁ ወንዶች ከውድቀት ራሳችሁን ለመጠበቅ ሰሚት አድርጉ ሰው ይኖራችሁ አንድ ቦታ ሰሚት ምታረጉበት ቦታ የናንተን ህይወት የሚመለከተው ሰው አባት ይኖራችሁ አካውንታብሊቲ የሆነ ላይፍ እንድትኖሩ ማለት ነው ቻላ ገቦ ወንዶች ከአጉል ትቢት አጉል ከመዳፈር ከድፍረት እንቅስቃሴ ተቆጠቡ አካሄዳችሁን አስተካክሉ ኃጢአትን አትዳፈሩ ትቢት ይጥላችኋል መጽሐፍ ትቢት ውድቀት ትቀድማለች ትቢተኛ አትሁን ወንድ ስለሆንክ ማብሽግራለው ምን አትበል ትፈርጣለህ ራስህን ጠብቅ አካሄደህን ወቅ አትዳፈር አራት በአራት ክፍል ሴት ያስካትግባ አትግባ ሰዋራ ቦታ ብቻህን አትቀመጥ ከሴት እህቶች ጋር ማይሆን ልፊያ ውስጥ አትግባ አትድፈር ግዴለህም ዚፕ ድንገት ተከፍቶ ታገኘዋል ይቅርብ መጽሐፍ እንደሱ አያስተምርማ አስተምርም ስለዚህ ያላገባችሁ እንዶች ምን እናርግ ፓስተር ቸሬ ባለፈውም ጀማምር ይላችኋሉ አሁን ማረግ ያለባችሁ ትቢት አቁሙና መጽሐፍ እንደሚናገር እግዚአብሔር ሆይ ወደ ፈተና እንዳታገባኝ ያላችሁ ጸልዩ ወደ ፈተና እንዳትገቡ ትጉና በቃ ትጉና ጸልዩ ዛሬ ጸልያል ጧት ተነስተህ ኃጢአት እግዚአብሔር እንዲጠብቅህ አይኖችህ እንዲጠበቁ ህሊና አይምሮ እንዲጠበቅ ሰውነት እንዲጠበቅ ራስህን በእግዚአብሔር እኔ ሁሌ ነው መጸልየው በዝሙት እንዳልወድቅ ፓስተር ቸሬ ስለሆንኩኝ 26 አመት በትዳር ስለሆንኩ ምን ስለሆንኩ ነው እኔ ትቢት ነው ብዙ ሰው የሚወድቀው ስለሚተብት ራሱን በጣም ኩሩና ትቢተኛ ስለሚያደርግ እግዚአብሔር ደግሞ ትቢተኞችን ይቃወማል ለትሁታን ግን ጸጋን ይሰጣል ትሁቱን ራሳችሁን ጠብቁ አትዳፈሩ መሸሽ ያለባችሁን ኃጢአት ሽሹ መጽሐፍ የሚነግረን ሽሹ ነው ያለው ከጎልማስነት ክፉ ምኞት ምን አርግ ሽሽ ከዝሙት ምን በል በሉልኛ ድገሙና በሉ ሽሽ ካለ ሽሻ የመዳፈር መጽሐፉ ነው የሚነግረን ሽሹ ከክፉ የጎልማስነት ምኞት ጎልማስነት ላይ ክፉ የሆኑ መሻቶች ይመጡብሃል የከተማው ሴት ሁሉ ሚስት ቢሆን ደስ ይላል ጎልማሳ ስትሆን እንደ ዳዊት ማለት እጅ ረጅም ትሆናለህ አይነ ግብ ትሆናለህ ሰው ፈላጊ ብዙ ነው ያንተ ያልሆነ ሁሉ ይፈልጋል ትጠቀሳለህ ካንተ ጋር መሆን ብዙ ሰው ይፈልጋል ምቾት ተሰጣለ በጣሪፍ ነው ይሄ ሸበላ ይሏል እነ ሹገር ማሚ የሚፈልጓል እነ ሚሚ የሚፈልጓል ሁለቱም ፈላጊ ብዙ ሊሆን ጎልማስነት እጆች ረጅም ናቸው ሁሉን መዝገን የምትችልበት እንደ ዳዊት እኮ ጎልማሳው ነው ቤተ መንግስት ተቀብጦ ሚስቶች እኮ ቤት ውስጥ ቁጭ አርጎ ሰገነት ላይ ሲሽከረከር ብረት ምጣድ ላይ ምትጣብ የሰው ሚስት አየ የሰፈር ሴት ያቺ ሴት ማናታል ጥሩና አምጧታል እጅ ረጅም ጎልማስነት መበጠስ ትችላል ችግር የለም አረ ደሞ እሷን ማግኘት ረቀላል ነው የሚሉ ጎልማሶች አሉ ሀብታም ጎልማሶች ይዘግናሉ እንደልባቸው
ከሱ ምን በል ለሚለው ሽሽ ከዝሙት ምን በል ሽሽ አትዳፈር ስለዚህ ወንዶች ሽሹ ማይሆን ሰዓት ቃራኒ ጾታ ጋራም ይሁን ከተመሳሳይ ጾታ ጋራ ማይሆን ነገር ውስጥ አትገው ሽሹ ሽሹ እስከ ምሽቱ 4 ሰዓት አፍላፍ ቁጥማት በዛ ላይ ደግሞ ሻማ የተለኮሰበት ቤት ድፍረት የድፍረት ድፍረት ቆንጆ ኢንስትሩመንት የተከፈተበት ቤት ደግሞ በቀላሉ እንትኑ ሪሴፕሽኑ እዚህ ጋር ነው ሩም ያዝም ትችልበት ቤት ታው ታይ አትዳፈሩ ሽሹ መጽሐፍ ቅዱስ እንደሱ ነው የሚናገረው ስለዚህ ማን የሚቆመም ይመስለው እንዳይወድቅ ምን ይበል ለሚል በቃ ተጠንቀቅ ተጠንቀቅ ወድቀህ ከሆነ ምን እንደምታደርግ በኋላ ነግርሃለሁ ካልወደክ ግን ተጠንቀቅ በእግዚአብሔር ፊት ትሁቱን ሃምብልሁን እግዚአብሔር ሆይ እርዳኝ ይበል ዛሬን ስላሻገርከኝ አመሰግናለሁ ነገንም ጠዋት ተነስተ እርዳኝ ከነጎዲያም እርዳኝ በጸጋ ለዚህ ነው መጻፍ የሚናገር ወደ ፈተና እንዳትገቡ ትጉና ጸልዩ አፍንጫውን ያዘው ምናምን አላለንም ሽሹ ካለን ይሸሻለን እስቲ ይሸሻለሁ ብሎ አዎ ማየው ሰዓት ላይ ከማየው ሰዎች ጋር አትገናኝ ያለገባችሁ ሴቶች የመኖራችሁ ምክንያት የሆነውን ኢየሱስን ተወት አድርጋችሁት ውበትን ፍለጋ አትሯሯጡ ውበት የላችሁም ሌላ ውበት የላችሁ በተለይ ሄቶች በደምስም እንደምራራላችሁ ታቃላችሁ ግድ የላችሁ የናንተ ውበት ኢየሱስ አሚያዋጣችሁ የህይወታችሁ ዋና የናንተ ክብር ኢየሱስ ኢየሱስ ብሉኪ ዳለ እንደማትቆጠሩ ታቃላችሁ አትቆጠሩም ነበር አጣቆማ እድሜ ለኢየሱስ ከሰው ተራ ያሰለፋችሁ እሱ ኢየሱስን ተተሽ ውበትን ፍለጋ አትንጦልጦይ የኔ ውበት ኢየሱስ ነው ወይ የኔ ክብር ኢየሱስ ነው ወይ በቃ ሌላ ውበት ውበትሽን መጥ ወይኔ አንገትሽ ስትባይ እውነት ከና ምናም አትበይ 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 ውሸቱን ነው ሊያርድሽ ነው ነው ወይኔ ቁመትሽ ወይኔ አፍንጫሽ ብኖ ኖ የኔ ውበት ማን ነው እስቲ እህቶች ብቻ የኔ ውበት ኢየሱስ ነው በሉ እስቲ የኔ ደም ግባት ኢየሱስ ነው በሉ እስቲ በደም ጮክ በሉና ግድ የላችሁ የኔ ደም ግባት ኢየሱስ ነው በሉ እስቲ አዎ ውበታችሁ እሱ ይሁን በጣም ጊዜያችሁ ሌላ ነገር ላይ አታጥፉ ውበት የሆናችሁ ክብር የሆናችሁ ሞገስ የሆናችሁ ሙሉ ያረጋችሁ ክርስቶስን በደም ቢያዙት የናንተ ክብር እሱ ሰይጣን ክፉ ነው ሰይጣን በተንኮሉ ሔዋንን አሳታት ይላል ምንድነው ያረጋት ክብሯን ያላትን ሞገስ በጣም ነው ታቃላችሁ በጣም በመስማት ችግር ስላለባችሁ ዛሬም ነግመውል ኤደንገነት የገባ ደፋር እናንተ ቤት ላይ መጣይ ይችላል ኤደንገነት ገብቶ ሔዊን ምንድነው ያላት በሰላም የምትኖረው ሴትዮ ሙሉ ሆና የምትኖረው ሴትዮ ክብሯ ህልውና ትንፋሿ አምላክ እግዚአብሔር የሆነላትን ሴትዮ መጣና እኔም ልሽ ሔዊ እንዴት ነው ላይፍ አላት አሪፍ ነው አለች ይገርማል ግን በጣም እኔ ማዝንበት ብዙ ነገር አለ አላት ይሄ መጽሐፈ ቸሬ በሉና ያዙት እንዴት ስትለው እንዴ ይሄ እናንተ ኮ ሊደር ቤታችሁ ያለው ዋና እናንተ ኤድ ምናምን ያረጋችሁት ቆሱ እንዳታቁ በጣም ብዙ ነገር እንደከለለባችሁ ታቃላችሁ አለት ምን አለችው እንዴ ይሄን እኮ ብትበሉት እንደሱ ነው የምትሆኑት እንዳትበሉት እኮ አይገርምሽ እንደው ግን አንዳንድ አምላክ ነን የሚሉ አማልክቶች ሾፈቹ ላይን ያምራል የሚያወራላት ሰይጣን እባብ ነው እኔ በጣም ይገርመኝ በጣም ተሳዝኑኝ እህቶች በጣም ሲምፕል የሆኑ ሎጂኮች እኮ አሉ ሲምፕል አሁን የሚያወራላት እባብ የሚባለው መጥቶ የዛን ነገር ነበር አሉ መጥቶ የሆነ እባብ ሹ እንደዚህ እንደዚህ የሚምዝለገለግ ነገር መጥቶ ይሄን ብትበሉት እንደ እግዚአብሔር ትሆናላችሁ ሲል እስቲ ብላና ሳየኝ አትልም ብላና እንደ እግዚአብሔርውን አይባልም ቀላልኩ አንቺ እኮ እንትን ብትተያነሽ እንትን ብታረጊ እኮ እንትን ነሽ ሲልሽ እውነትከና ትያለሽ እንደዚህ ያለሽን ሰው እስቲ አርግና ሳየኝ
አሁን አንዳንድ መጻፎች ያስቁኛል ነው በሀብታም ሆኛ ሰባት እንትኖች ይላል አንኳሪዮንስ ጎልደን የሆኑ መርሆች ይላል እና ጽፌ ነበር እንደዚህ አይነት መጻፍ ማሳተም ያጣው አዋጡልኝ ይላል ሀብታም ሆኛ መጻፍ ጽፎ ሀብታም ሆኛ ብሬክስሩ ምናምን መጻፍ ጽፎ ማሳተም የለኝም አዋጡልኝ ይላል ቀላል እኮ ነው ይሄ ሎጂክ ቀበሮ ብለህ ማባረር እና ፕሊስ እምሰሙትን ነገር ሁሉ አትመኑ የናንተ ውበት ሕያው እግዚአብሔር ማገለግለው አምላክ ምስክሬ ነው ሴቶች በደም ስሙ የናንተ ውበት ኢየሱስ ብቻ በቃ የመኖራችሁ ምክንያት ውበታችሁ ኢየሱስ ይሄ ወንድ መጥቶ ሚነፋውን ነገር አትስሙት ሁሉ ጊዜ ክብር ለእግዚአብሔር ስጡ መጻፍ ውበት አሰት ነው ደም ግባት ከንቱ ነው ይላል ከንቱን ነገር እንድትደገፉ ሐሰት ላይ እንድትመሰረቱ ሰይጣን እየመከራችሁ የኔ ህይወትና ኑሮ የተመሰረተው ክርስቶስ ላይ ነው ብሉና አመኑ አትንቀባረሩ አፍንጫችሁ ልክ ጠፍጥፈሽ እንደሰራ ሰው አትሁኝ በቃ የእግዚአብሔር እጅ ስራ ነኝ እግዚአብሔር የሰራው ሰው ሰይጣን ለዚህ ቤት እግዚአብሔር የሰራው እሺ እናቱ የሰራው በእናቱና በአባቱ የተሰራ አለ ማን የሰራችሁ አለቀ ለእግዚአብሔር ክብር ስጡ እግዚአብሔርን ያከበራችሁት ኑሩ ለእግዚአብሔር ምትኖሩ ክብር ለኢየሱስ ይሁን ከዛ ውጪ ግን ምክንያቱም የጥበብ ሁሉ መጀመሪያ እግዚአብሔር ምን ማድረግ ነው? በቃ የጥበብ ሁሉ መጀመሪያ የሆነውን እግዚአብሔር መፍራት ልብሳችሁ ይሁን። ይህ ውጪ ነገር ላይ መንከራተት ተውና ውስጣችሁ ላይ እግዚአብሔር መፍራት ላይ በጣም ሲሪየስ ሆናችሁ ስሩ። ጥበብ የሚባለው እሱ ስለሆነ ከሱ ከጎደላችሁስ ሰዎች የሚሏችሁ ቁመት ላይ ልክ እንደሰራችሁት ሰዎች የሚሏችሁ ተረከዝ ላይ ሰዎች የሚሏችሁ ዳሌ ላይ ሰዎች የሚሏችሁ ጸጉር ላይ ሰዎች ውበት ነው ብለው የነገሯችሁ አይኖቻችሁ ውበታችሁ መስሏችሁ ብትፈጡ ያለ ጥበብ እንደሱ ብትሆኑ ምን እንደምትሆኑ ልንገራችሁ መጽሐፍ ቅዱስ ቢነግረው አንድ ጥቅስ ልስጣችሁ ለእናንተ ምሳሌ 11:22 ምሳሌ 11:22 አውጡትና አንብቡት የወርቅ ቀለበት በር ያፍንጫ እንደሆነ ሪያ ምንድነው? አሳማ ማለት ነው። ሪያ የወርቅ ቀለበት ሪያ ፍንጫ ላይ አሳማ ፍንጫ ላይ እንዳለ አሳማ ፍንጫ ላይ ጌጥ ቢደረግለት ወርቅ ቢደረግለት ከጥበብ የተለየች አንብቡልኝ ከጥበብ የተለየች ምን ቆንጆ ሴትም እንዲሁናት ይኸውልሽ ጥበብ የሆነው እግዚአብሔር ከጎደለብሽ አሳማ ፍንጫ ላይ የተደረግሽ ወርቅ ነሽ። አሳማ ፍንጫ ላይ ያለ ወርቅ በምንም ታምር ሊጠራ አይችልም። አሳማ ከጭቃ ተለይቶ ያቀ የሱ ውበት አይደለ እዛ ሲመጠመጥ መሬት ለመሬት እዛ አተላና እዛ አዛባ ላይ ሲያንደፋድፍሽ ትኖሪያለሽ። መጽሐፍ ነው የሚለው ከጥበብ የተለየች ሴት ከእግዚአብሔር የተለየች ሴት እግዚአብሔርን ውበቷ ያላደረገች ሴት እግዚአብሔርን ሞገሷ ያላደረገች ሴት እግዚአብሔር የኔ ህይወት ነው የኔ ውበት ነው የኔ ደምግባት ነው የኔ ክብር ነው ብላ እግዚአብሔርን የህይወቷ ዋና ያላደረገች ቆንጆ ሴት በርያ ፍንጫ ላይ እንደተንጠለጠለ ወርቅ ናት። ወርቅ ወርቅ ነሽ ግን ርያ ፍንጫ ላይ ነሽ። እግዚአብሔር ከዚህ ይጠብቃል። ከጥበብ መለየት የለብን ሪያ የሚያጨማልቀው በርያ አዛባ ላይ የሚንከላወስ ወርቅ ወርቅ ነው ውበት ይሆናል ጌጥ ነው። ከጥበብ ሲለይ ሴት ልጅ እንደዚህ ነው ይላል ቆንጆ ሴት እንደዚህ ናት ይላል። እግዚአብሔር ይርዳል። የጥበብ ሁሉ መጀመሪያ እግዚአብሔርን መፍራት። እግዚአብሔርን መፍራት ምንድነው? በሁሉ ቦታ እግዚአብሔር አለ ብሎ ማመን። እግዚአብሔር ፊት የማይቀርብ ነገር አለማረክ። እግዚአብሔር የማይከብርበትን ነገር አለማረክ። ራስን አለማዋረድ። እግዚአብሔርን መፍራት ማለት እኮ አጉንብሶ መሄድ ማለት አይደለም። በነገራችን ላይ የተሳሳተ ትርጉም ያላቸው ሰዎች አሉ። ስለ ትህትና ሲነሳ እንደ ታጥቦ እንደ ተጨመቀ ጋቢ መጥመልመልም ይመስለው ሰው አለ። አይደለም አይደለም። እንደዛ አይነት ወንበዴ ማለት ሰው አለ። የሚጥመለመል ሌባ አለ። አይደለም። እግዚአብሔርን መፍራት ማለት ወንበር ያለ መሬት መቀመጥ ማለት አይደለም። እግዚአብሔርን መፍራት ማለት ቆጮክ ብሎ መሳቀን አቁሞ አፍዘግቶ መሳቅ አይደለም። እግዚአብሔርን መፍራት ማለት በሁሉም ስፍራ እግዚአብሔር አለ ብሎ ለእግዚአብሔር እውቅና የሰጡ እግዚአብሔር የማይከብርበትን ነገር ነው ማለት ነው። እንደ ዮሴፍ ወጣቱ ዮሴፍ በ17 ዓመቱ ግብጽ ሄደ ዮሴፍ
ያም ብላቴና በግፍ ወንድሞቹ የሸጡት ብላቴና የተመታ ብላቴና ጥፍ ያረፈበት ብላቴና በገዛ ወንድሞቹ የተሸጠ ብላቴና በግፍ ግብጽ ሄደ ብላቴና በባርነት ተሽጦ ጴጥፋራ ቤት የወደቀ ብላቴና ይሄ ልጅ በመንገዱ ላይ የገጠመው ኦፖርቹኒቲ ነው ለአንድ ኢትዮጵያዊ ቢሆን ይሄ ማለት ለተገፋ መከራ ለደረሰበት መንግስት ላሳደደው ቤተሰብ ላሳደደው አንድ ኢትዮጵያዊ ጎረምሳ ቢሆን ይሄ ድል ምንድነው ይሄ አደጋ ነው እንዴ ጉድ ኦፖርቹኒቲ ይባላል አይደል ጴጥፋራ ሚስት ጆሲ አይ ላቭ ዩ ሶ ማች ብትለው ይሄ ምንድነው ዋው ቀዳማይ እመቤት በፍቅራቸው ወደቁ ሃሌሉያ ነው ይባላል እንዴ ይሄ ምርጥ ኦፖርቹኒቲ ነው ይመስለው ቀዳማይ እመቤት ወደውት አንዴ አይደለም ሁለት ሶስት ጊዜ ሰውየው ወደ ሥራ ወጣ ሲልና ይሄው ላፍ የተነጠፈበት የቤተ መንግስቱ የንጉሱ አልጋ አቋለ ጃኩዚ ምናምን ያለበት ማለት ነው የሚያምሮ ቤተ መንግስቱ ስታንድ አሽከር በግፍ የተጣለ ወንድሞቹ የገፉት ወንድሞቹ የሸጡት ጉልጓድ ውስጥ የተጣለ በግፍ ከቤት ይወጣ ምስኪን ሰው እንዲህ አይነት እድል ሲገጥመው ምንድነው የሚለው አይ እግዚአብሔር መገፋቴና ይሄልኝ አይደል ይባላል እንደዚህ ነው ይባላል ያለበት ግን አላለ ኖ እንቅ አርጋ ስትይዘው ጆሲዬ ፕሊዝ በጣም ሙድ ኤረኔ ትዬ ግዴለ ማለት ችግር የለም እኔ ነኝ ፍቃደኛ ደስ ብሎ አንዴ ቢያስብበት እኮ የሚበላው ወጥ ለቂቤ ጣል ይደረግለታል ዝም ብለህ አስበው ሰው ይወጣ ሲላል ጋላ ይተኛል ማሳጅ ያረጋል ሰላም ነው ለሱ ግን አላራ ምን እንዳለ ታቃላችሁ ኖ ኖ ኖ ኖ ኖ ኖ ለምን ባለቤትሽ የቤቱን ቁልፍ በሙሉ ሰጥቶኛል አምኖኛል አንቺንም ያልሰጠኝ ቁልፍ ስለሌለሽ ነው ቁልፍ የለሽም አንቺ ሁሉንም የቤቱን ነገር በሙሉ ሰጥቶኛል ባለቤትሽ አምኖ ቤቱን በኃላፊነት ባደረ ሰጥቶኛል ስለዚህ ይሄንን እምነቴን ማጉደል አልችልም ይሄ ብቻ አይደለም ማለት በሱ ፊትስ ሰላት ይሄንን ኃጢያት እንዴት አድርጌ ሰራለሁ በአምላኬ ፊት ስለዚህ ለዚህ ቤት ከኔ የሚሻል ሰው የለም ማለት ይሄንን በማለቱ ምንድነው የደረሰበት ሽልማት ነው ኃጢያትን ቢስትል ሽልማት የለም ትዋረዳለህ እምቢ ሲል እና ሲያመልጥ ጃኬቱን ያዘችው አወለቀና ነካው ነካው እግዚአብሔር አጨብጭቡለት አሁንታ አጨብጭቡለት በቃ ነካው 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 እያለቀሰች ስንት ተጠለጠለብ ነካው ወለና ፖሊስ ጥራ በቃ ዜና ተሆናል አንድ ሳምንት በቃ ተገልብጦ ዜናው ሊነበብብ ይችላል እግዚአብሔር ግን ያያል በዙፋኑ ላይ ያያል እግዚአብሔርን መፍራት የጥበብ ሁሉ መጀመሪያ ነው። እዚህ ህቶቼ ውበታችሁ እሱ ነው። ውበታችሁ እሱ ነው። ሌላ የምትቀጣጥሉት ነገር እንትን ሊሆን ይችላል። መደኳኮር ምናምን ምን ችግር የለብኝም። እኔ የምትለጣጠፉት ነገር ለኔ በጣም ሄዲክ አይደለም። ከተመቻችሁ እናንተን ጎፈር ከሰጣችሁ ምን አገባኝ? ከተመቸሽ በኩርንችት ሚስማር የሚመታው ሁማኒር ከተመቸሽ አናትሽ ሾሃክሊል እንዳረገ ሰው እንደዚህ ከተመቸሽ እኔ ምን ቸገረኝ እኔ አንቺን ይመችሽ እንጂ ሾሃክሊል እኮ ነው እኔ በእውነት ሾሃክሊል ለመጸለይ ድሮ እጄን ሰጨን ቆርቆሬ እኔን እንደዚህ ከቆረቀ የእውነት እኮ ነው ብለ እጄን እንደዚህ ከቆረቆረኝ አንቺንም አንዴት አበሳሽ እንደሚያሳይሽ አስብ እንደ ተመቸሽ እኔ ምን አገባኝ ይመችሽ ጌታ ምስክሬ ይመችሽ ይመችሽ አሁን በሱ ኮምፒቲሽን ውስጥ የገቡ ሰዎች አሉ ስቃይ የሚበሉ ብዙ ሰዎች እኮ አሉ አትስቃይ ያንቺ ውበት እሱ አይደለም ያንቺ ውበት በውስጥሽ የምታከብሪው ሁሉ ጊዜ ቦታ የምትሰጪው እንዳለ የምታምኚው የምታመልኪው የምትሰሚው የምትታዘዡው እሱ እግዚአብሔር ውበትሽ ይሆን እንዳይመስላችሁ አንድ ወንድም አንድ እህትን ለማግባት ፈለገ እንግድነት ሲመጣ ጎረቤታቸው ናት በጣም ደስ ትላለች ስግት ያለች ናት ማለት ስብስብ ያለች ናት ቀሚሷ ራሱ ዝቅ ያለ ነው እሚያዩ ነገር ደስ ይላል እንደምናደራችሁና ውበቷ አድጥጥ ይምነዋ ቆንጅዬ ናት በስነ ስርዓት እንኳን ተለክ ባዚን ነው ከንፈሯን ምትቀብ በጣም ስነ ስርዓት ያላት ማለት በቃ ግን በቃ እርጋታዋ ምናምኗ ደስ ይለውና ይጠይቃታል ሊሄድ ሲል ይጠይቃታል እሺ ኦኬ ስቲል አስበት ልጸልይበት አለች እሺ አላት ከዛ ቆየ አንድ አመት ተኩል ለታ አመት ምናምን ቆይቶ በቃ ሊያገባት ምናምን በቃ ዲሳይድ አድርጎ ወስኖ ሲመጣ ከአሜሪካን ስለሆነ የሚመጣው ምናምን ብላ ከጎረቤት ታውሳ እዚህ ድረስ
ምናምን አርጋ ትልቅ ይል ጫማ አርጋ ጸጉሯን እንትናም ይሆን አይነ ስራ ተዘርታ ብን ብላ እንዲ ያለች ቦሌ ተጠበቀች ከዛ አበባ ይዛ ምናምን እንዲ ትላለች እንደ አየና የዚህ አይነትማ አዛ ሞልቷል እኔ የመጣሁት ያኛውን ፈልጌ ነበር ይቅርብኝ ይብራብኛል ይብራብኝ ውበቷን አጣችሁ ውበት ሰራለው ብላ ውበቷ ጠፋ ራሳችሁን ሆኑ እሺ የሚያምር ነገር ተጠቀሙ ችግር የለም ኮንፈርት ማይነሳችሁ ኮንፈርት ማይነሳ ሳቅ ማይከለክላችሁ ጠባብ ጫማ አርገ ሳቅ አትከልከል አሁን የጠባብ ጫማ ያረገ ሰው አቃለው ላውጣው ለምሳሌ ይሄን ነው መሰለ ነገር እየነገርኩት አይባረክም ጫማውን አውራጣቱን ነው የሚያስበው እንደሱ እኮ ነው አያስበው ማለት እንዴት ይሰማኛል ጠባብ ጫማና ምቀኛ አንድ ነው እግዚአብሔር ማስተዋል ይስጥ ጥበበኞች እግዚአብሔር ያርጋችሁ አሜን ተከራሳችሁ ውበት ላይ ስሩ ውበት ሲባል እንዳልኳችሁ ሊለ ይሆነና ነው እሺ ውስጥ ፍራ እግዚአብሔር አካሄድልኝ ንጽህና ላይ አሜን ንጹህ ሴቶች ያላቸው ኮንፊደንስ ዱርዬ ሴቶች ያላቸው በጣም የዘነጠን የሚሉ ሰዎች ጋር ይል ንጹህ ሴቶች ሲሄዱ ከኋላ መንገደኛ ሰዎችን ቆጥቻታለሁ እና ምን አይላቸው በሰላም በወንድ ማህል ሲያልፉ ምንም የሚያሳፍራቸው ነገር የለም እነዛስ ሸማቀቃ ንጹህ ሴት ምንም አትፈራ እግዚአብሔርን እየፈራች ምትኖር ሴት ምንም ኮንፊደንስ ይንገለምጥሽ ነገ ትልቅ ሰው ትሆኛለሽ ነገ ስኬታማ ትሆኛለሽ ነገ ትልልቅ ሚዲያዎች ላይ እናይሻለን ነገ ስኬታማ የብዙ ወጣቶች እናት ትሆኛለሽ የዛን ጊዜ አትሸማቀቂ ማንንም እጁን እንደዚህ አይጠቁምብሽ መልካም ስም ከመልካም ሽቱ ይበልጣ ስማቹ ላይ ስሩ አትዝረክርክ ይዝም ብለሽ ስብስብ እግዚአብሔር ይርዳ ወንዶች እስቲ አቤት በሉ ወንዶች ያው የኛ ሀገር ሁኔታ ራሱ ምግቡም አየሩም ትምርቱም ቸርችም ምንም ስለማሰጣ ለሃጢያት ለሞደግ በጣም የተመቻቸ ነገር መንግስት አለ በመቶ ሜትር ርቀት ፔኒስ ይሆናልልህ በመቶ ሜትር ርቀት ጃኩዚ ምናምን ነው ሳውና ምናምን አለልህ ስቲም ፓዝ ምናምን ማነው ስፓ ምናምን ስፋ ምናምን ዝም ብሎ አንተ እንዲጠምቀህ አይደለም በእንፋሎት ምናምን ሌላ ስራ አላቸው በርካታ ስራ ይሰራሉ ስለዚህ ለመውደቅ በጣም ብዙ ነገር ስላለ ኢንኬዝ ወንዶች ክርስቲያን ወንዶች በተለያየ ምክንያት ኃጢአት ሰርታችሁ ከወደቃችሁ በኋላ በቃ አንድ ጊዜ ወድቅ ያለው ብለ እዛ አትዘፍዘፍበት ንስሐ ገባና ተመለስ በቃ አንድ ጊዜ አበላሽቻለሁ ብሎ በዛው የሚቀጥሉ ሰዎች አሉ ኖ ተመለስ ፓስተር ቸሪ መመለስ ይቻላል ይቻላል እንዴት ነው መመለሰው ለኃጢአትህን ተናዘ በእግዚአብሔር ፊት ይቅርታ ጠይቀ ንስሐ ግባ እግዚአብሔር ይቅር ይልሃል ከወደክበት ተነሳ ወንድሞች ኃጢአት ከሰራችሁ በኋላ በዛው አትቀጥሉ ንስሐ ግቡና ተመለሱ ቦታችሁ ላይ ፖዚሽናችሁ ላይ ምክንያቱም የመረጣችሁ ጌታ የሞተላችሁ ጌታ ምናልባት ኃጢአት ብትሰሩ እንኳን ተብሎ መጽሐፍ የተቀመጠላችሁ ነገር አለ ለሁላችን ልጆቼ ይሄን ምጽፍላችሁ አጥያት እንድትሰሩ አይደለም አጥያት ብትሰሩ ግን ብትወድቁ ግን በአብዘንድ ምን አላችሁ ጠበቃ በሉት ጠበቃ አላችሁ የኢየሱስ ክርስቶስ ደም ከአጥያት ሁሉ ምን ያረጋል ያነጻል ንሳግም ወንድሞች በቃ ችግር የለውም ይላል ደምበኛ የአጥያት ደምበኛ አትሁ ውጣ መውጣት ይቻላል አዎ ይቻላል እኔ እኮ ረጅም አመቴ ነው እዚህ ውስጥ ከቆየው አዎ ትችላለህ የተለያየ ኃጢአት ውስጥ ከሴቶች ጋር ያለ ግንኙነት ካለ ራስን ማስተር ቤት የምትጠቀም ከሆነ የተለያየ ሱስ ውስጥ ካለ ተደብቀ የምታጨስ ከሆነ ተደብቀ ዊድ የምትነፋ ከሆነ ተደብቀ ጢጥ የምትል ከሆነ ንስሐ ግባና ተመለስ ዛሬም የተዘረጋጀ አለ እዚህ ጋር የሚያወራው ቸሬ እንዳይመስል አምላክህ እግዚአብሔር ሊመልስልህ የተዘጋጀ የተዘረጋ እጅ አለ በዚህ እጅ ተጠቀም እግዚአብሔር መሐሪ ነው አሜን አንደኛ ዮሐንስ 1:9 በኃጢአታችን ብንናዘዝ ኃጢአታችንን ይቅር ይለን ከመጻ ሁሉ ሊያነጻን የታመነና ጻድቅ ነው። አንደኛ ዮሐንስ ምዕራፍ 2:1 ልጆቼ ሆይ ኃጢአትን እንዳታደርጉ ይህን ጽፍላችኋለሁ ማንም ኃጢአትን ቢያደርግ ማንም አገልጋይ ቢሆን ተገልጋይ ቢሆን ወንድ ቢሆን ሴት ቢሆን ትልቅ ቢሆን ትንሽ ቢሆን ኃጢአትን ቢያደርግ ግን በአብ ዘንድ ጠበቃ አለን እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እኛ ፋውንዴሽን 2 ላይ
ክርስቲያን በኃጢአት ሲወድቅ ምን ትምርት አለ? ክርስቲያን በኃጢአት አንድ ጌታን ተቀበለ ስትጠመቅ ከኃጢአት ነጻ አትሆን ልትወድቅ ትችላለህ። ብትወድቅ ግን መነሳት ትችላለህ። ወድቃት ትቅር ወድቃቸው አትቅር ወንድሞች፣ መነሳት የሚባል ነገር እንዳለ ወቁ። በቃ አንድ ጊዜ ወድቅ ያለው ብለ አንዴ በቃ ፌል አድርገል ከዛው ለሶስት ይያልክ ይያጠን ሰይጣን አይግደል መመለስ ይቻልክ። የኢየሱስ ደም ይያለ ይሄን ድል ይያለ ይሄ ቃል ይያለ ምን በወጣችሁ ንስሐ ግቡና ተመለሱ። ቁጭ ብሎ ዲፕረስድ መሆን ጸጸት ውስጥ መግባት መጸጸት ቁጭ ብሎ መቆጨት በቃ አረባ ማለት አልጠቅም ማለት በቃ ሸምሱ ሮዝ ማስጠኝ ብለ ከዛ ክትኪላ ምናምን ከዛ ምናምን ይያልክ መሄዳለ እሱ ጸጸት እግዚአብሔር ይሲያሳዝነው አጥያ ሰርቶ ኮኖ እንደዚህ ሆኖ አይለም። ይሄ እንደውን ቆሮ ሰው የማን ነው ከዚህ ድንቁርና ውስጥ የሚያወጣው ነው ቢል ቸርዬ ንገርልኝ ነው ቢል ያራይ ሰው ያንድ በለው ነው ቢል በጣም ስትጸጸት ራስን ስትነጭ ጽጽምን ስታሳድግ ጸጉሩ ቤታ ላይ ድምስ ለገላህን መታጠብ ስታቆም መጠጥ ቤት ሄደ ቁጭ ስትል በቃ በኃጢአት ወድቅ ያለው ብለ ድብርስ ይል እግዚአብሔር ያዝንልህ ያዝንልህ። ራስን ነው ማጥፋው ይልክ ሰርገ ስትንገዳገድ እግዚአብሔር ያዝንልህ። ለምን መሰለም ያዝንልህ መመለስ ትችላለህ። ለምን ካልከኝ ደግ አባት ነው ያለ የሚወድ አባት ነው ያለ እግዚአብሔር ኢትዮጵያ ይመስላል አበሻ አባት መሰለ እንዴ? አበሻ አባት ይነግራል የመጨረሻ ነው። ከዚህ በኋላ አንድ እዚህ ቤት ድርሽ አትልም ብሎ ነው የሚሰጥ ድርሻ ነው። ከዛ በዛ አቅጣጫ ባታልፍ በዛ ቂያስ አትልፍ። እግዚአብሔር እንደሷ እግዚአብሔር በጣም ደግ አምላክ ነው። አሜን ነው። እግዚአብሔር ደግ አምላክ። የእግዚአብሔርን ደግነት ማወቅ ከፈለጋችሁ ሉቃስ 15 ላይ ያለውን አባት ሂዱና አጥኑት። ልጁ አስቸግሮ መብቴ ነው ድርሻዬን ስጠኝ ብሎ ነጥቆ ከቤት ወጣ ይላል። ሄደ ሩቅ አገር ሄደ። የዛ ሰሞን በጣም ቸበርቻቻው ሌላ ነው። ቺክ በቺክ ሆነ ሰፈሩን ማን ይቻለው። ሩቅ ሄደ ይላል። ሩቅ የሚያስገድ ነገር ይዟል። ሩቅ ሄዶ ግን መኖር አልቻለ። ፍርክሽክሽ ወጣ። አንድ ጨካኝ ሰው የቤት ስራ ተቀጠረ። እርዮቹ የሚበሉትን አሰር መብላት ይመኝ ነበር ይላል። ወደቀ ፍርክሽክሽ። ያ የከበረ አባት የነበረው ልጅ፣ የተከበረ ግቢ ውስጥ ይኖር የነበረ ልጅ፣ የተከበረ ጥበቃ ውስጥ ይኖር የነበረ ልጅ፣ የተከበረ ሀብት ውስጥ ይኖር የነበረ ልጅ ወደቀ። በፈቃዱ ሄዶ ወደቀ። ፍርክሽክሽ ወጣ። እዛ ወደቀበት ቦታ ሆኖ ወደ ልቡ ተመለሰ። ወደ ልቡ ሲመለስ ምን አሰበ? አባቱ ትዝ አለው። ቴ እኛ ቤት እኮ ተራ ባሮች እንጀራ ይበላሉ አለ። እኛ ቤት የመጣ ባሪያ በክብር ነው የሚያዘው አለ። አይደለም ልጅ ባሪያ በክብር የሚያዝበት ቤት ነው አባቴ ቤት አለ። ስለዚህ ሄጄ አባቴን በሰማይና ምድር ምን ብያለሁ? ብድያለሁ፣ ይቅር በለኝ። ከእንግዲህ ልጅ ልባል አይገባኝም። እባክህን አባቴ ሆይ ይቅርታ አድርግልኝ፣ ልጅ አልባል ግን እንደ አንድ ባሪያ ቁጥረኝ እለዋለሁ ብሎ ሄደ ይላል። አይገርም? ሲሄድ ከሩቅ አየው አባቱ ይላል። ከሩቅ አይቶት አስተውሉ፣ አባቶች ከውጪ ስንመጣ ልጆች ናቸው ሮጦ የሚቀበሉ። እውነት ውሸት? አባት ልጁ ሲያው ወደ ልጁ እየሮጠ መሄድ አባት የለም። ይሄ ሰውዬ ግን ሮጠ። ልጁ ሲያው እየሮጠ ሄደ፣ አቀፈው፣ ሳመው ይላል። ልጄ እንኳን ደህና መጣህ አለው። አቀፈው። እጠቡልኝ አለ። ያማረውን ልብስ ስጡልኝ ከሁሉ የተሻለውን አለ። ጫማ አርጉለት አለ። ከዛ የሰባ ፍሪዳ ይታረድ አለ። ቀለበቱን አምጡት አለ። ምንድን ነው ካልከኝ ኮቨናንቱ እንደገና አሁንም ትወርሳለ ወስደሃል አይደል? አሁንም ትወስዳለህ። አባት በህይወት ልኖርልህ፣ አሁንም ድርሻ አለ እኔ ጋር ልጄ ነህ ብሎ ኪዳን አረገለት። እግዚአብሔር ይሄ ነው። ከወደክበት ተነስተን ንስሐ ብትገባ እግዚአብሔር የእንደገና አምላክ ነው። አሜን። ለዚህ ነው የዕብራውያን ጸሐፊ 4:16 ሲነግረን እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋ ዙፋኑ በእምነት እንቅረብ። ከኃጢአት በስተቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህን የለም። በድካም ይራራልሃል። እግዚአብሔር ኢትዮጵያ አይደል? አይጨክንብህም። እኔ ውድቅ ያለው ኃጢአት ሰርቻለሁ ብትለው እግዚአብሔር ያነሳል። ደሙ ትኩስ ነው፣ ዛሬም ሕያው ነው። እንደገና አንስቶ አዲስ አድርጎ ያቆማል። ዛሬ ራሳችሁን በጸጸት አለንጋ እየገረፋችሁ ችግር ውስጥ እዛው ተዘፍዝፋችሁ ያላችሁ፣ በቃ አንድ ጊዜ ውድቅ ያለው አልወጣም የምትሉ ሰዎች አላችሁ። የሰማይ አምላክ እግዚአብሔር ሊያወጣችሁ እጆቹን ዘርግቶ ውጡ። ኢየሱስ ጌታ። ሮሜ 6:1 እንዲህ ምን ላለው ጸጋ እንዲበዛ በኃጢአት ጸንተን እንኑርን? አይደለም። ምክንያቱም የእግዚአብሔር ጸጋ እንዲገለጥ ነው አለ። ኃጢአታችንን ላያችን ሲገለጥ የእግዚአብሔር ጸጋ እያሸነፈ ይመጣል። በእኛ ህይወት ላይ የሚሰራው የእግዚአብሔር ጸጋ ነው አለ። ታዲያ የእግዚአብሔር ጸጋ አለ ብለን ደግሞ ኃጢአት እንስራ? ኖ ደሱ አይደለም አለ። ኃጢአት ግን ብንሰራ
ጠበቃ አጥያት ግን በሰራ የኢየሱስ ደም አለ። ስለዚህ ወንድሞች ከወደቃችሁ ተነሱ። ወንድሞች ብቻለም እህቶችም ከወደቃችሁ ተነሱ። ንሳግቡ እናንተም ንሳግቡ። መዳኒቱ ንሳ ማግባት በቃ አንድ ጊዜማ ድንግልና አይናጥቻለሁ በቃ በቃ ከዚህ በኋላ ምን አጣለሁ አይባል። ንሳግቢና ተመለሽ። ድንግልናሽ ቢጠፋ ንጽህናሽን ይዘሽ ተቀጥ። እግዚአብሔር በዙፋኑ ላይ አለ። የእንደገና አምላክ በክብር ከእናንተ ጋር መስራት ይችላል። እስቲ አሜን በሉ። ስለዚህ ንሳግቡ። አጥያት የሰራችሁ ወንድሞች ንሳግቡ። አጥያት የሰራችሁ እህቶች ንሳግቡ። ምንድነው የሚደረገው? ወጣቶች ምን እናድርግ? ያላገባን ሰዎች ምን እናድርግ? ከወደቅበት ተነሳ። ልብህን ለእግዚአብሔር ስጥ። መንገዱን ውደደው። አጥያት ከሰራ ንሳግባና ተመለስ። አጥያት ከሰራሽ ንሳግቢና ተመለሽ። የኢየሱስ ክርስቶስ ደም ዛሬም ሕያው። ብዙ ሰዎች አጥያት ውስጥ ተዘፍዘፈዋል። በቃ አንድ ጊዜ ወድቅ ያለውና እና የለወደቀ ኮሊ ቼንስ አይሰጥም። በቃ አንድ ይወደቀው በቃ በቀጠል ይያለ ሊቼንስ የሚሰጥ አምላክ ነው። ጉጣ ነው የሚለው። ኃጢአቱን የሚሰውር ግን ይላል መጽሐፍ አይለማ። ኃጢአቱን የሚናዘዝ ከእግዚአብሔር ዘንድ ምሕረትን ይቀበላል። ኃጢአቱን ግን የሚሰውር እያደረገ ዝም ብሎ የሚኖር በላዩ ላይ ትንቢት የሚሰማ በላዩ ላይ ዘይት የሚቀባ በላዩ ላይ የሚጨፍር እሱስ አይለማም አይረባም አይለማም። ንስሐ ገብቶ የማይመለስ ሰውሮ ራሱን ደብቆ ወንበዴ ሆኖ እኖራለሁ ሚል አይረባም አይለማም። ዋጋ የለውም ሚል ስለዚህ ለመመለስ ፍቃደኛው የሚመልስ እግዚአብሔር አለ። ሚረዳ እግዚአብሔር አለ። ሚያግዝ እግዚአብሔር አለ። የኢየሱስ ደም አለ። ስለዚህ ወጣቶችን እናር ከወደቃችሁ ተነሱ። አትወድቁም ስላልተባለ አትደክሙም ስላልተባለ ለዚህ ነው መጽሐፍ ቅዱስ ያዕቆብ እግዚአብሔር መንገዴ ተሰውሯል መንገዴ ከእግዚአብሔር ተሰውራለች ፍርዴ በአምላኬ ተተረስታለች ተተቻለሁ ሲል አልሰማህም ወይ ይለዋል መጥቶ አልሰማህም ወይ ያዕቆብ አላወቅክም ወይ ለምንድን ነው እንደዚህ ብለህ የምትናገረው አታውቅም አለ በቃ የኔ ነገር ተበላሽቷል ለምትል ሰው ያታውቅም እኔ ወድቄያለሁ በቃ አረባ ምትል አታውቅም ወይ አልሰማሽም ወይ እግዚአብሔር እኮ የዘላለም አምላክ ነው ማስተዋሉ ምን አይልም አይመረመርም ለደካማ ምን ይሰጣል ኃይልን ይሰጣል ጉልበት ለሌለው ብርታትን ይጨምራል። እግዚአብሔርን በመተማመን የሚጠባበቁ ኃይላቸው ምን ያደርጋሉ? ያድሳል። የወደቀ ይነሳል። እስቲ በደንብ አሜን በሉ። አላወቅሽም? ምታመልከው አምላክ የእንደገና አምላክ እንደሆነ እንደገና አድል የሚሰጥ እንደሆነ አላወቅክም ወይ? አልሰማህም ወይ ያዕቆብ? እግዚአብሔር እንደገና አምላክ። የተበላሸ ታሪክ አላችሁ? እጆቻችሁን አንሱና ለሱ ስጡት። ልባችሁ ስጡት። እሱ እንደገና በሕይወታችሁ ይሰራል። አዲስ ምራፍ የሞተውን አላዛር ዋጋ የለውም ሸተተ የተባለውን አስነሳኩ አይደል እንዴ? ይሄ እኮ ነው ጌታ። ስለዚህ ወንዶችም ሴቶችም አትድፈሩ ኃጢያትን። ከወደቃችሁ ግን ንስሐ ግቡና ተመለሱ። መንገዳችሁን አስተካክሉ። የእግዚአብሔርን መንገድ ውደዱት። መውጣት እንደማትችሉ የሚመክራችሁ ሰይጣን ነው። ሰይጣን ከሳሽ ነው ታቃለ መጽ ከሳሽ ነው የሚለው ሰይጣን እጅ ላይ በነገራችን ላይ አሮጌ ዶሴ ነው ያለው። ያሮ የኔ ራሱ አለ እሱ ጋር የኔ ዶሴ ራሱ በቃ እሱ ሰይጣንን እየሰሰለው እንዴት መሰለም ስለው ይሄ ፍርድ ቤት አካባቢ ረጅም ዓመት ያሳለፉ ሰዎች ታቃለ ኮታቸው የቀላ በጻይ ድክም ያሉ አሮጌ የዱሮ የዛሬ 60 ዓመት ዋብሸበሌ የኔ ነው መልሱልኝ የሚሉ አይነት ሰው ይማል ንከስ በቃ ወረዲ ሰው የከሰሱ ሰው ይሁሉ ሞታል ደሳቸው ግን ክሱን አልደቁት። እንደዚህ ነው ይመስለኝ ሰይጣን ጋር ለድሮ ደስ ቸሬና አይደል አንተ እኮ ሌባ ነበር ሊያወጣላል አንተ እኮ እንዲያርጋል ይላል። ከሰም አሬተው እውነት ይልከሰማ ይናግራል ፎቶ ይሄ አንተ አይደል አው ትላል ያስረዳል አለው አሮጌ ዶሴ ያለ ኢየሱስ ጋስ አዲስ ማንንም በክርስቶስ ኢየሱስ ቢሆን አዲስ ፍጥረት ነው። አሮጌው ነገር ሁሉ ምን አርጓል አልፏል እነሆ ምን ሆኗል ሁሉም ስንቱ ባካችሁ ጮክ ብለና በሉኝ ሁሉም ስንቱ ሁሉ ምን ሆኗል አዲስ ሆኗል። የክርስቶስ ደም ምንድነው የሚያደርገው? ሁሉንም ነገር አዲስ ያደርገዋል። ሰይጣን ጋር ያለው አሮጌ ነው። እጁ ላይ እኮ ነው ፍሪዝ ያደረገበት። የያዘው እኮ እውነት ነው። ፍሪዝ አደረገበት። የያዘው እኮ ማስረጃ እውነት ነው። እኛን ለመክሰስ እኮ ያዘበት። የያዘብሽ እኮ እውነት ነው እኮ። ያገኘብሽ እኮ ዶሴ እውነት ነው። እሱን እውነት ይዞ ነው የሚወጣው። አንቺ ማለት እንዲያርገሻል ልጅ
ታዲያውን ፍጥጥ ብለሽ ቸርች ትሄጃለሽ አታፍሪም? ሁነተን ነው ብለሽ እሱ ካውን ስላርጎሽ ሰፈር ያስቀርሻል። እኔ ልምከራችሁ ኃጢያ ሰርታችሁም ኑ የመረታ አምላክ አለ። የወደቃችሁ ትነሳላችሁ። ቸርች የምትፈራ መሆን የለባትም። ቸርች የተከፈተችው ቸርች መሪ ለያለችው ለኃጢያተኞች ነው። ቸርች ቀሚሳቸውን ያስረዘሙ ክንፍ ያላቸው ንጹሃን መሰብሰቢያ አይደለችም። የደካሞች የኃጢያተኞች ሰዎች ሰይጣን ያንገላታቸው ሰዎች ባሮጌ ዶሴ ከተከጣቸው ሰዎች እውነተኛ አዲሱን ዶሴ ከፍተን አስነብበን ከአሮጌው እስር ቤት ሰብረን ሰዎችን እናወጣበት ቦታ ነው። እስቲ በደም አሜን። ቸርች እንደዚህ ነው። ስለዚህ እሳቀው አጠቃለያ ያላገቡም ያገቡም ግራ የተጋቡም ራሳቸውን ከትቢት ይጠብቁ። ያገባህም ከትቢት ጠብቅ ራስህ። አግብቻለሁና ልወድቅም አትበል ትፈርጣል። እረፍ። ራሳችሁ ተጠብቁ። ትቢት የሚባል ነገር አይጠቅም። ለክርስቲያን ትቢት አይጠቅም። ራስን መጠበቅ አካሄድን መጠበቅ መሸሽ ያለብንን መሸሽ ነው የሚጠቅመው። ሁለተኛ ከኃጢአት መሸሽ። ወንድም ሴትም ሁላችንም አገልጋይ ተገልጋይ አባት እናት ሽማግሌ አዛውንት ትልቅ ትንሽ ሁሉ ምን ያርግ ይሽሽ። ወጣቶች ሽሹ የሚባል አለም። አንተም ሽማግሌ ሰውዬ ሽሽ፣ ጋሼም ሽሹ፣ እትዬም ሽሹ። ሁሉም ነው መሸሽ ያለበት። ወጣትም ይሸሸው አዛውንት የሚዳፈረው ጉዳይ አይደለም። ይሄን ሁላችንም እንሸሸው። እስቲ ሸሸዋለሁ ብሎ ሽሹ። ወንዶች ሴት እህቶቻችሁን ሴት ቆነጃጀቶችን እንደ እህቶቻችሁ እዩ። በስጋ እግዚአብሔር እንደሰጣችሁ እህቶች አስቧቸው። ወንዶች ሴቶችን ስታዩ ሁሉ ሚስት አይምሰላችሁ። ስለ እግዚአብሔር እንደው በእናታችሁ እንዴ! እናት ሴት ናት አይደል? እህት ሴት ናት አይደል? አክስት ምናምን ሴት ነው። ልጅም ሴት አለ አይደል? ከዛ ሚስትም ሴት ናት። ስለዚህ አንተን ሚስት እስክታገኝ አንድ ናት። ያንተ ሌላው በሙሉ ምንድነው? በሉልኝ። ስለዚህ ሴት ቆነጃጀቶችን ስታይ ፍዝዝ ብለ ሙዝዝ ብለ አትይ። እህት ነው እህት ነው እህት። እግዚአብሔር ሸላ እግዚአብሔር አማረብሽ ሳይ ብለ ዞር ብለ ወዲያው ዞር ወዲያው እንቅፋት እስኪመታ እንድስ ብለ ማጅራት ገትር እንዳይዝ ራስን ጠብቅ። አንድ ጥቅስ ላንብብና ልጨርስ። እስቲ አንብብ በሉኝ። እሺ ላንብብ። አንደኛ ጢሞቴዎስ ምዕራፍ 5 1 እና 2 ከዛ በኋላ ደግሞ 14ን ማን ነው 10 ሮሜ ደግሞ 13ን አነባለሁ። አንደኛ ጢሞቴዎስ 5 1 እና 2 ሽማግሌ የሆነውን አትገስጸው፣ እርሱ ግን እንደ አባት ሽማግሌዎችን እንደ አባት ጎበዛዝቶችን እንደ ወንድሞች የሸመገሉትን ሴቶች እንደ እናቶች ቆነጃጅትን እንደ እህቶች በፍጹም ንጽህና ለምናቸው ይላል። በፍጹም ንጽህና እለምናቸዋለሁ። እናንተ ቆንጆ እህቶቼ ራሳችሁን ጠብቁ። ሮሜ 13 12 እስከ 13 በጣም ደስ ይለኛል ይሄ ጥቅስ። ለሊቱ አልፏል። አብረን እንበለው እስቲ። ለሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ፣ በቀን እንደሚሆን በአግባብ እንመላለስ። በዘፈንና በስካር አይሆን፣ በዝሙትና በመዳራት አይሆን፣ በክርክርና በቅናት አይሆን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት። ምኞቱን እንዲፈጽም ለስጋ አታስቡ። አጨብጭቡ ለእግዚአብሔር ክብር። የጌታ ስም የተባረከ ይሁን። ክብር ለኢየሱስ ይሁን።